ይህ ራዲዮ አፍሮቢያ የአማርኛ ዝግጅት ነው። ራዲዮ አፍሮቢያ በሳምንት አንድ ቀን በአፋን ኦሮሞና በአማርኛ ቋንቋዎች ተዘጋጅቶ የሚቀርብላችሁ የራዲዮ ቅንብር ነው። ራዲዮ አፍሮቢያ በኢንተርኔት ድረ ገጽ በሰይፈነበልባል.com ተዘጋጅቶ የሚሰራጭ ራዲዮ ነው። ራዲዮ አፍሮቢያ በአፍሪካ ቀንድና በኦሮሚያ የኢኮኖሚ የፖለቲካና የማህበራዊ እንቅስቃሴዎች ላይ የሚያተኩር የራዲዮ ስርጭት ነው። ጤና ይስጥልኝ፣ እንደምን ከረማችሁ? ራዲዮ አፍሮቢያ በዛሬው ዝግጅቱ ከቀድሞው የመላው ኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት ከሆኑት ከኦቦዳዌ ኢብራሂም ጋር ያደረገውን ቃለ ምልልስ ይዞላችሁ ቀርቧል። ኦቦዳዌ የራዲዮ አፍሮቢያን ጥሪ ተቀብለው በመቅረባቸው በመላው አድማጭ ስም እያመሰገንን ቀጥታ ወደ ቃለ ምልልሱ እንገባለን። ከዝግጅቶቻችን ጋር መልካም ቆይታ። ጤናስጥልኝ፣ እንደምን ከረማችሁ? ራዲዮ አፍሮቢያ በዛሬው ዝግጅቱ እንግዳ ይዞላችሁ ቀርቧል። የዛሬው እንግዳችን ኦሮሚያ ባሌ ውስጥ ተወልደው የአስረኛ ክፍል ትምህርታቸውን እንዳጠናቀቁ ነበር ወደ ርዕሰ መዲናይቷ የተጓዙት። ከዚያም ያኔ ተፈሪ መኮንን ይባል ወደ ነበረው ተማሪ ቤት ገብተው በመማር ላይ ያሉ ነበር ከወቅቱ የተማሪዎች እንቅስቃሴ ጋር የተዋወቁት። እንደ ኢትዮጵያ ዘመን አቆጣጠር የ1966 ህዝባዊ አመጽ ሲቀጣጠል የኢሃፓ አባል በመሆን ከከተማ እስከ በረሃው ትግል የተሰለፉ ከእድሜያቸው 5ቱን አመት አሲምባ ላይ በትጥቅ ትግል ያሳለፉ የዚያ ትውልድ አባል ነበሩ። ኢሃፓ ሲፈራረስ ወደ መሃል ሀገር ገብ ተመልሰው ሰላማዊ ኑሯቸውን ይቀጥሉ እንጂ የደርግ ደህንነቶች ክትትል ግን አልተለያቸውም። የደርግ መንግስት ወድቆ ኢህአዴግ መንበረ ስልጣኑን እንደተቆጣጠረም በ1993 የመላው ኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዝዳንት ሆኖ በመመረጥ እስከ 1999 የሀገሪቷን ሰራተኞች መብት ለማስከበር በተደረገው ትግል ካምባገነኑ የወያኔ መንግስት ጋር በግንባር የተፋለሙ የሰራተኛው ማህበረሰብ መሪ በመሆን ይታወቃሉ። የዛሬው እንግዳችን ኦቦዳዌ ኢብራሂም ይባላሉ። ኦቦዳዌ የራዲዮ አፍሮቢያን ጥሪ በመቀበል ለኢንተርቪው በመቅረቦ በሬዲዮአችን አድማጭ ስም በጣም አመሰግኖታለሁ። እንኳን ደህና መጡ። እንኳን ደህና ቆየኝ እስራኤል። እኔም አመሰግናለሁ እድሉን ስለሰጠኝ። ኦቦዳዌ፣ የቀድሞ ድርጅቶ ኢህአፓ የኦሮሞንና የሌሎች ቀኝ ተገዢ ህዝቦችን ፍትሃዊ የመብት ጥያቄ የሚመለከተው እንዴት ነው? ድርጅቱን ጥለው የወጡበትስ ምክንያት ምን ነበር? የኢህአፓ ሀገር የሚገኙ ብሔር ብሔረሰቦች ጥያቄዎችን በምስራቃዊው የስታሊናዊ አስተሳሰብ ይቀበላል። የብሔር ብሔረሰቦች መብት ወይም የብሔር ጥያቄ የራሱን እድል በራሱ የመወሰን እስከ መገንጠል መብት ያውቃል። በፕሮግራሙ በፖሊሲዎቹ እሱ ጋር ተያይዞ በኤርትራ ከኤርትራ ግንባሮች ጋር አብሮ ሲሰራ ነበር። የኤርትራ ግንባሮች የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው የሚል እንዲቀበሉ ጠይቋቸው ብዙ ጊዜ በተለይ ከሻቢያ ጋር የተጋጩበት ጥያቄ እሱ ነው። የሆነ ሆኖ ግን የኤርትራንም ጥያቄ ልዩ የሆነ የብሔር ጥያቄ ነው የሚል አቋም ነው የነበራቸው።
የሌሎችንም የትኖች ጭቁን ህዝቦች ጥያቄዎች በዛው መልክ የሚያይ ነው። በወረቀት ላይ ማለት ነው። አሁን ዳይሬ በፖለቲካ አቋማቸው አሁን ወያኔ ከሚያደርገው ብዙም የተለዩ አይደለም። ተሳክቶላቸው ስልጣን ላይ ቢወጡ እንኳን አሁን ወያኔ ሊያደርጉ የሚችሉት ከዚህ የተለየ የሚያደርጉ አይመስለኝም። ጥሩነቱ እነሱ አልቀናቸውም፣ እነዚህ ቀናቸው። ሌላው ድርጅቱን ለቀህ የወጣበት ምክንያት ምንድን ነው የሚል ነው። ድርጅቱን ለቅቄው ሳይሆን ድርጅቱ ፈርሶ ነበር፣ የተበትኖ ስለነበረ ሁለት የሶስት የፈራርሶ በመጨረሻ በበረሃ በተለይም በበለሳ አካባቢ ሰራዊቱ አራት ቦታ እነዚህ የተከፈለ ስለነበረ ከነዛ ውስጥ ነበርኩኝ። ስለዚህ በመፍረሱ ነው ከኢህአፓ አመራራትን ድርጅቱን በብትንትኑ ሲወጣ ሁሉም ከፊሉ ወደ ውጭ ወጣ፣ ከፊሉ ወደ ደርግ ተመለሰ። ጥቂቶች ኢህአፓ ተሳሳተ እንጂ ሌላ ባደሩ ፓርቲ ነው ምናምን የሚሉ እስከ መጨረሻው የተበታትነው ርዝራዦች ነበሩ። እዛ የቀሩት ሶስት አራተኛው ቅርንጫፍ ደግሞ አሁንም ከብሔር አርነት ድርጅቶች ጋር ተጣምሮ መታገድ ይቻላል ብለው ወደዛ የሄዱ ዛሬ በአዲን የሚባል በፊት እህድን ይባል የነበረ የነጻ ምራት ላይ ነ ግሩፕ ነው። ስለዚህ በዚያን ጊዜ በአራት ተከፈለ የሰራዊት ነበረበት። አንዱ ስትራቴጂክ ሪትሪት አድርገን ወደ ሱዳን ወጥተን የተበታተኑ የግዛ ኃይሎችን አሰባስበን መታገል ይቻላል የሚል ዛሬ በምድር አሜሪካ፣ ምዕራብ አውሮፓ፣ በአውስትራሊያ ተበትኖ የሚገኙ የኢህአፓ አባላትን የሚያጠቃልል ነው። አንዱ ኃይል እሱ ነበረ። ሌላኛው ቅድም እንደነገርኩ የኢህአፓ ተሳስቷል። ኢህአፓ በውስጥም በውጭም የፖለቲካ እና የልዩነት ጥያቄዎችን በመሳሪያ ለመፍታት ባደረገው ጥረት በከተማም የተራዘመ የትርክ ትግል የገጠር የትርክ ትግል እንደ ስትራቴጂ አድርጎ ከመውሰድ በከተማ ግለሰቦችን በመግደል በወቅቱ ርዕሰ ብሔሩ መንግስቱ ኃይለማርያም ላይ ተኩሶ ለመግደል ከመሞከር እስከ ታች ማናቸውንም ተማሪዎችን፣ ሰራተኞችን፣ ምሁራንን ወደ መግደል አምርታ በዚህ የከተማ የትጥቅ ትግል ብላ በምጠራው በዛ ዙሪያ የተነሳ ኢህአፓ መፍረሷን በመፍረሷና በእነዚህ አራት ግሩፖች በመከፈሉ ከድርጅቱ ተለየ። እኔም ወደ በወቅቱ የነበረኝ እቅድ ወደ ሱዳን ለመውጣት ነበረ። የሆኑ አንድ ስድስት ሰዎችን አደራጅቼ ሰዎቹ አንድ ቦታ ላይ ሌሎች ስላዋከቧቸው እነሱም ስንመለስ አጠኋቸው ከዛ ቦታ። ከዛ በኋላ የብቻዬን ምስራቅ ጎንደር ወደ ምዕራብ ጎንደር ወደ ሱዳን ማለት ነው መውጣት ስለማይቻል ወደ ወሎ ተሻግሬ በዛ ደርግ እጄን ሰጠሁኝና በዛ ነው ከድርጅቱ የወጣሁት እልሃለሁ። ደህና እንግዲህ አቦ ዳዊ በኢትዮጵያ ኤምፓየር ትልቁን የሰራተኛ ማህበር
የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት በመሆን ከ1993 እስከ 1999 አገልግሏል። አምባገነኑ የወያኔ መንግስት የሚፈጽማቸውን የመብት ጥሰቶች በቅርብ ያውቃሉ፣ ታግለውታል። በመጀመሪያ ከወያኔ ጋር የተጋጩት በምን ምክንያት ነበር? በሀገሪቷ ውስጥ ሲፈጸሙ የነበሩና እየተፈጸሙ ያሉት የመብት ጥሰቶችስ የትኞቹ ናቸው? መሰረታዊ በሆነ መልክ ስናይ የወያኔና የኢትዮጵያ ሰራተኞች ግጭት የነበረው በሁለት ምክንያቶች ነው። አንዱ ወያኔ የሚከተለው ፖሊሲ፣ አሁን የምታየው ወያኔ የሚከተለው ፖሊሲ ነው። ወያኔ ቶታሊታሪያን አይነት አምባገነን ግሩፕ ነው። የትኛውንም የህብረተሰብ ክፍል ተደራጅቶ የራሱን ጥቅም የራሱን መብት በነፃነት በራሱ ቆሞ እንዲንቀሳቀስ አይፈልግም። በወቅቱ እኛ ስንነሳ ያነሳ ነው እንትኖች አንድ ሰራተኛ አንድ መፈክር ነበረው፣ ነፃ ራሱን የቻለና ዲሞክራሲያዊ ማህበር የሚል። ይሄ ከኃይለ ስላሴ ባየ ነው፣ ከደርግ ባየ ነው። ሰራተኛው ሰልችቶት ስለነበረ በተለጣፊነትና በግፈኞች ማህበሩም እሱም የግፍ ቀንበር ተጭኖ መኖሩ ሰልችቶት ስለነበረ ፍሪ ኢንዲፔንደንት ኤንድ ዲሞክራቲክ ትሬድ ዩኒየን የሚል ነፃ ራሱን የቻለና ዲሞክራሲያዊ የሰራተኛ ማህበራት ይኑሩኝ፣ ለመብቴ ለጥቅሜ የሚከራከሩ ለእኔ እኔ ያቋቋምካቸው እኔ ፋይናንስ የማደርጋቸው በእኔ ህንፃዎች ውስጥ የሚሰሩ ስራዎች በሙሉ የእኔ ስራ የሰራተኛ መደብ ስራዎች መሆን አለባቸው የሚል አቋም ነበረው ሰራተኛው። በሌላ በኩል ወያኔ የለም ሰራተኛውን በድል የድርጅታዊ ትስስር አደራጅቼ ይዘዋለሁ የሚል። ይሄ ካልሆነ ነፃ የሰራተኛ ማህበር በዛ ሀገር ውስጥ ማየት እንደማይፈልግ እሱ በፖሊሲ እኛ በእምነትና በአቋም በዓለም አቀፍ ድንጋጌዎች መሰረት ሰራተኛው የራሱ ሰራተኛ ማህበር እንዲኖረው በዚህ በኮሚኒዝም ወቅት በአፍሪካም በምስራቅ አውሮፓም የነበሩ አይነት ተለጣፊ ማህበራት በገዢ ፓርቲዎች የገዢ ፓርቲዎች አሸንዳ ሆነው የሚሰሩ አይነት ማህበራት እንዳይኖሩ ፍላጎት ነበረ በሰራተኛው በኩል። በወያኔ በኩል ደግሞ ልክ የኢንበር ሆጃው የነቻዎች የሶቪየቱ የመሳሰሉት ፖሊሲ ይዘው ላላደሩን ወደ ውጭ ትተን የምናደርገው ትግል የለም፣ ስለዚህ ሰራተኛው በእኛ ቁጥጥር ስር የእኛ ኮንቬየር ቤልት መሆን አለበት ብለው ወስነው ስለነበረ አንዱ የግጭት ምክንያት ይሄ ለወያኔ የመደራጀት ነፃነትን ገፎ ማህበራት ተለጣፊዎቹ እንዲሆኑ ለማድረግ ያለው እምነት፣ ለሰራተኛው ደግሞ በዓለም የስራ ድርጅት ድንጋጌዎች መሰረት ራሱን የቻለ ነፃ የሰራተኛ ማህበር ለሰራተኛው መብትና ጥቅም የሚከራከር ለዛ የሚቆም የራሱን ውሳኔዎች በራሱ የሚወስን በውስጥ አሰራሮቹና አስተዳደሮቹ የውጭ ኃይሎች ጣልቃ እንዳይገቡ የሚከላከል የሰራተኛ ማህበር እንዲኖረው ፈለገ። ይሄ በእነዚህ በሁለት መሰረታዊ ጉዳዮች ላይ የነበረው መለያየት ሳይታለም የተፈታ ግጭት እንደሚፈጠር በግልጽ እናውቀው ነው በግልጽ እናውቀው ነበር። የተቻለንን ያህል ጩኸን በክብር ከዛ ግቢ ለመውጣት እንጂ ከወያኔ ጋር መስራት እንደማይቻል ክሊርሊ የሚያውቁ ሰዎች ነበሩ። ከዛ ሰዎች ውስጥ አንዱ ነው። አንደኛው ይሄ ነው። ሁለተኛው የነበረው እንትን እንደ ኢግናይቲንግ የግጭቱ ጫሪ የነበረው የማዋቅር ማስተካከያ ፕሮግራም ነበረ እና የማዋቅር ማስተካከያ ፕሮግራም ስትራክቸራል አጀስትመንት ፕሮግራም ለወያኔ ሲሳይ ነበረ። ቢኮዝ ማናቸውንም የህዝብ ሀብት ሽጥ የሚል ነው።
ኮንዲሽናሊቲስ ነበሩት። ፕራይቬታይዜሽን ፕራይቬታይዝድ እንዲሆን መንግስቱ የወረሳቸው ድርጅቶች በሙሉ እንዲሸጡ የሚል የገንዘብ ምንዛሪ እንትን ማለት ዲቫሉዌት ማድረግ የኤክስፖርት መራሽ የሆነ እንትን እንዲያደርጉ ማድረግ የኢኮኖሚ የማህበራዊ የመሳሰሉ ድንጋጌዎች እንዲነሱ ዲሬጉሌሽን ድንጋጌዎች ማናቸውም ህጋዊ የሆኑ የኢንዱስትሪ ግንኙነትን የሚቋጩ የኢምፖርት ኤክስፖርት ህጎችን የታሪፍ የመሳሰሉ ህጎች ከቦታው እንዲነሱ የሚያደርግ ዲሪጉሌት አድርጉ፣ ሊበራላይዝ አድርጉ፣ ልቅ ገበያ ይሄ ስድ ገበያ እንዲኖር ይሄ ፍሪ ማርኬት ኢኮኖሚ የሚል እዚህ አይነት አምላክ መልአክ ፈጥረው የሚንቀሳቀሱ በአይኤምኤፍ በወርልድ ባንክ እና ትላልቅ ትራንስናሽናል ኮርፖሬሽንስ የሚገባ በሌሎች ደግሞ ትላልቅ መንግስታት በተለይ የእንግሊዝ መንግስት በታቸር የአሜሪካ መንግስት በሪጋን በነዚህ የተጀመረ የኒዮ ሊበራሊዝም ሪኦት ዓለም ልክ ኮሚኒዝም ሲፈርስ እንደ አሸናፊ መስሎ የወጣ የኒዮ ሊበራሊዝም ሪዮት ዓለም ከዛ በፊት ለረዥም ጊዜ አንድ ሀያት በሚባል የአውስትራሊያ ተወላጅ እና ፍሪድማን በሚባል አንድ የቺካጎ ፕሮፌሰር በሁለቱ የሚቀነቀኑ በእነዚህ በሁለቱ የተጀመሩ ሪዮት ዓለማዊ እንትኖችን አስተሳሰቦችን ያራምዱ ስለነበረ ይሄንን በሙሉ በሶስተኛው ዓለም ላይ ጭነው ነበር። በዛን ጊዜ በአፍሪካ ላይ፣ በኤዥያ ላይ፣ በላቲን አሜሪካ ላይ ይሄ መዋቅር ማስተካከያ ደግሞ በየቦታው ከፍተኛ የሆነ አደጋ በሰራተኛው ላይ፣ በህብረተሰቦች ላይ፣ በሀገሮች ላይ ይፈጥር ስለነበረ ይሄ መደረግ አይገባውም። መደረግም ካለበት ተሳትፎ ማድረግ አለብን። በማናቸውም የማዋቅር ማስተካከያ ፕሮግራሞች ፈርጆች ሁሉ ተሳትፎ ማድረግ አለብን የሚል እንትን አነሳል። እነዚህ ሁለቱ የማዋቅር ማስተካከያ ፕሮግራም ስራ ላይ ለማዋል ወያኔ መነሳት የወያኔ እንትን የአፈና ፖሊሲ ሀገሪቷን በሙሉ ህዝቡን በዛ ሀገር ውስጥ የሚገኙትን ህዝቦች በሙሉ አፍኖ ለመንቀሳቀስ የሚያደርጉት እንቅስቃሴ የነበራቸው ፖሊሲ እነዚህ ናቸው መሰረታዊ የሆኑ የግጭቱ መንስኤዎች። ከነዚህ ባሻገር ግን ተጨማሪ እንትኖች ነበሩ። ለምሳሌ የቀድሞ ሰራተኛ ማህበሩን አፍርሰው እኛ እስክንደራጅ ድረስ የሰራተኛ ንብረት ይዘርፉ ስለነበረ እነዚህን በማስረጃ አሰባስበን ከባንክ የወሰዷቸውን በባንክ አካውንት የዘጓቸውን ሂሳቦች እና አዛወርን ወደምንበት በቀጥታ እንትን አድርገን ንብረቶች፣ መኪናዎች፣ ካሜራዎች፣ ህንፃዎች፣ ሆቴሎች፣ በርካታ እና ተሽከርካሪዎች ብዙ የዘረፋቸው እንትኖች ስለነበሩ እነዚህንም በመጠየቃችን ኢህአዲግን ሌባ ነው አላችሁ፣ ዘራፊ ነው አላችሁ። አዎ ዘራፊ ነው፣ እነዚህ የሰራተኛው ሀብት መወሰድ የለበትም ምናምን የሚል በዛን ጊዜ የአኢኦማ፣ የአኢሴማ፣ የኢጋማ በሙሉ ወርሶ ስለነበረ ይሄኛውንም የእኛንም ለመውረስ ቀጀላቸው፣ የቻሉትን ያህል ወሰዱ። በኋላ አንዳንድ ሰዎች በተለይም አቶ አሰፋ ብሩ ናቸው ይመስለኛል። የለም የዚህ የሰራተኛ ማህበር ጉዳይ ዓለም አቀፋዊ ድንጋጌዎች አሉ፣ ችግር ይፈጥርባቸዋል በኋላ አትንኩ ብለዋቸው አያውቁም። ሰዎቹ ስለ ሰራተኛ ማህበር ስለ ኢንዱስትሪ ግንኙነትም የሚያውቁም አይደሉም። ውስጣቸው የነበሩት ያው የገጠር ተዋጊዎች እንትኖች ነበሩ።
ወደ ከተሞችም ውስጥ የነበሩ ባይዘየ ከሃይ ስኩል እንደመለስ ሌሎችም ከዛ ኦር ፈርስት ሰከንደር ምናምን ያላለፉ ሰዎች ስለነበሩ የዚህ ኢንዱስትሪ ግንኙነት ምን እንደሆነ ፈጽሞ አያውቁም እዛ ሲደርሱ እና ልክ እንደ አዮና አይሰማ ምናምን የመሳሰሉት ንብረቱን የሰራተኛውን ንብረት ለመዝረፍ በሙሉ ተዘጋጅተው ነበር። እንደውም አሁን ኮንፌዴሬሽኑ ሄድኳርተር በቦሌ መንገድ መስቀል አደባባይ የሚገኘው ማረፊያቸው ነበር። እንደውም ሄድኳርተራቸው አረጉት በሙሉ። ከዛ አመራሩን ሁሉ የሚሰጡት ላይ 4 ኪሎ ከመግባታቸው በፊት በዛ በኛ ህንፃ ላይ ሆኖ ነበር። እና ይሄ ሁሉ ሲታይ እንትኑ ረድኤት ነበረ። ይሄ የተሰበሰበ ማህበሩ ያፈረሰ ከኢሰፓ ጋር በነበረው ግንኙነት መሀል ምንም ነገር የለም፣ ዝም ብሎ ማጋበስ የተገኘውን ሁሉ እየሰበሰቡ መውሰድ ነበር። እና ይሄ ነገር የሰራተኛው እንትን በኢንተርናሽናል ኮንቬንሽንስ የሚመራ ስለሆነ ትልቅ ችግር ውስጥ ይከታቸዋል። አትንኩ ተብለው ከዛ በኋላ በዳዊት ዮሐንስ የሚመራ ኬርቴከር ኮሚቴ አቋቁሙ ነበር። በዛ ኬርቴከር ኮሚቴ አማካይነት የሰራተኛውን ሀብት የቻሉትን ያህል አግበስብሰው ዘርፏል። ባይዘ በዛን ጊዜ ከኤርትራ ጋር ጥሩ ግንኙነት ነበራቸው። ለኤርትራ እንትኖች ሁሉ ገንዘባችንን የላኩበት ወደ 500,000 ግማሽ ሚሊዮን ምናምን ብር ልከዋል። በዛን ጊዜ ወደዚህ ወደ ምጽዋ መስመር አካባቢ ትልቅ ሪዞርት መናፈሻ እንትን ነበረው የደረሱ ያባብር እሱ በዛው ሄደ። እንግዲህ ከኤርትራ ነፃነት ጋር ማለት ነው። የኤርትራ ሰራተኞችም በእንትኑ ውስጥ ስለነበሩ ይሄ ሁሉ ውስብስብ የሆነ ችግር ፈጥሮብን ጥያቄዎችን ስናነሳ ከፊሎቹም በይዘ በግላቸው የሚሰርቁ በግላቸው ራሱ የወሰዷቸው በጣም አሳፋሪ የሆነ የሌብነት ስራ አሁን አንድ ብነግርህ ከመስቀል አደባባይ የኢትዮጵያ ንግድ ባንክ ወደ 4 ኪሎ የኢትዮጵያ ንግድ ባንክ ዳዊት ዮሐንስ በግሉ 80,000 የሰራተኛ ገንዘብ አዛውሮ ከ4 ኪሎ ራሱ ሄዶ አውጥቶ ይጠጣበት ምን እንዳደረገው ምንም መንግስትም አያውቀውም። ባይዘ የከፍሎቹ በኋላ ስናነሳባቸው ሾክድ ይሆናሉ። ሊጠልፉ የሚፈልጉት ሰው እስኪ እንደዚህ ያለውን አምጡልን ይላል። ለምሳሌ ታምራት እንደዚህ አድርጓል። ከ2 ሚሊዮን ምናምን ያላነሰ እንትን ገንዘብ ከተለያዩ የባንክ አካውንቶች የተወሰዱ እንትኖች አሉ። መከላከያ የወሰዳቸው ንብረቶች አሉ። እነዚህ ይመለሱልን የሚል ስናነሳ በጣም በጣም ተቆጡ። ይሄም አንዱ ምክንያት ነበር። በዛ ጊዜ በወለጋ የሆነ 155,000 ሰራተኞችን ገለው ነበረ በሎ እርሻ ልማት በሚል እርሻ ልማት ውስጥ ላይ እና እዛ ሄደን የሰራተኛውን ሁኔታ አይተን መረጃዎችን አሰባስበን ይህንን የፈጸሙ ሰዎች 55 ሰራተኛ ተዋጊ አይደለም፣ የደርግ ሰራዊት አይደለም፣ ሚሊሽያ አይደለም፣ አምራች ኃይል ነው። በቆሎ እያመረተ የሚኖር ነው። እዛው በካምፕ የሚኖር ነው። በምንም አይነት በጥይት ተመቶ የሚገደልበት ምክንያት አልነበረው። በ55 ሰዎች በ24 ሰዓት በማይሞላ ውስጥ ገለው ስለነበረ ይህንን የፈጸሙ ኃይሎች ለፍርድ እንዲቀርቡልን የሚል ጥያቄ ቅርበን ነበረ። እነዚህ በአጠቃላይ እንትን ሲያደርጉ በተለይም በመዋቅር ማስተካከያ ፕሮግራም ውስጥ ቀጥተኛ ተሳትፎ እንዲኖረን፣ በፕራይቬታይዜሽን ኤጀንሲ ተሳትፎ እንዲኖረን፣ በሪትሬንችመንት የሰራተኛ ቅነሳ ኤጀንሲ ውስጥ ተሳትፎ እንዲኖረን እንትኑ የሽያጭ ፕራይቬታይዜሽን
ሂደቱ ላይ ፕሮሰሱ ላይ በአማራጭ አጥራፊ የሆኑ ድርጅቶች በማኔጅመንቱን በማኮናተር ኢፊሽንት ሊሆኑ የሚሆኑ ድርጅቶች ወደ ግልም ሊዛወኑ የሚችሉ አይነት ድርጅቶች አስጠንጠን ተሳትፎ እያደረግን የሰራተኛው የስራ ዋስትና የሚከበርበትን መንገድ እንዲበጅልን የሚል ጥያቄ አቅርበን አንዴ ትሳተፋላችሁ ይላሉ። መልሶ ያንን ሀሳባቸውን እየሻሩ ከፍተኛ የሆነ ግጭት ለመፍጠር ተነሱ። በዛ ምክንያት ኮንፌዴሬሽኑ የሰራተኛው የስራ ዋስትና የሚያስከብርበት እድል በማጣቱ መግለጫ አወጣን። ያ መግለጫ ሲወጣ አቶ መለስ ወጥቶ በግላቸው መግለጫ ሰጡ። በዛ መግለጫ ይታገሉ የሚል እና ይታገሉ የሚል አዋጅ አወጁብን። ስለዚህ ትግል ጦርነት አወጁብን ማለት ነው። እንዲያውስ ሰራተኛውን በሚችለው የስራ ዋስትናውን መብቱን ጥቅሙን ለማስከበር በሚያደርገው የአራት ዓመት ያህል ተናነቅን። በየመስኩ በድርጅት ጦርነት ተከፈተብን፣ በሚዲያ ጦርነት ተከፈተብን። የመንግስት መዋቅሮች በሙሉ አንዱም ሳይቆር ፖሊሱ፣ ደህንነቱ፣ ጦር ሰራዊቱ፣ ቢሮክራሲው ከጠቅላይ ሚኒስትሩ ጀምሮ እስከ ተራ ካድሬ ድረስ በሰራተኛው ላይ ዘመቻ፣ ከፍተኛ የሆነ ዘመቻ አካሄዱ። ያንን ሁሉ ተቋቁመን አራት ዓመት ቆየን። አራት ዓመት ይሄን ሲያደርጉ በሚኒስትር መስሪያ ቤት ቢሮችንን እያሸጉ የባንክ ሂሳባችንን እየዘጉ በተሽከርካሪዎቻችን እንዳንንቀሳቀስ እየከለከሉ ውጭ መውጣት መንቀሳቀስ እንዳይቻል እያደረጉ ያላደረጉት ነገር የለም። በዛ እንትን ውስጥ ትንቅንቅ ውስጥ አራት ዓመት ታገልናቸው። በአራት ዓመት በአራት ወር በአምስት ወር የፈረሰ ድርጅት አይደለም። በኢትዮጵያ ሰራተኞች ዓመት ሙሉ ወጥሮ ይዟቸው ከአራት ዓመት በኋላ ኦፖርቹኒስቶችን አድርባዮችን ከየቦታው ሰብስበው ማህበሩን በፍርድ ቤት እንኳን ሳይወስን የስረዛ የሰርቲፊኬት ስረዛውን ሌላ ንብረት እገዳዎችን በሙሉ እየተከራከርን ሳለ ፍርድ ቤቱ ሳይወስን ነው ጉባኤ ጠርቶ የተቀመጡት ወያኔዎች። በጣም በጣም የሚያስገርም እንትን ነው። በዚህ ላይ አሁን አንድ መጽሐፍ ኮምፓይል አድርጌ ያለሁኝ እስኪ አንዳንድ ዳታዎች ከሀገር ቤት አግኝቼ እንትን የሚወጣ ይመስለኛል። እና ያጋጨን ይሄ ነው ለማለት ነው። ጥሩ እንግዲህ አሁን እስቲ ወደ ወቅቱ ጉዳይ እንመለስና ኖቬምበር 10 ፍራንክፈርት ጀርመኒ ላይ የኦሮሞ የውይይት መድረክ ኦሮሞ ዲያሎግ ፎረም በጠራው ህዝባዊ ስብሰባ ላይ ተገኝቶ ንግግር ካደረጉት መካከል እርሶ አንደኛው ነዎት። ተመሳሳይ የውይይት መድረኮች በበርካታ የዓለም ታላላቅ ከተሞች እየተደረጉ ነው። የዚህ ውይይት እርሶ የተገኙበት ውይይት የመነጋገሪያ ርዕሶቹ ምን ነበሩ? የዚህ ውይይት ማብቂያውስ ምን የት ነው ብለው ነው የሚገመቱት? እኔ የሄድኩበት ስብሰባ የፍራንክፈርቱ ስብሰባ የመወያያ ርዕሶች አንዱ የዚህ የኦሮሞ ህዝብ የነጻነት ትግል እንቅስቃሴ ከየት ወዴት ሄደ የሚል ሂስትሪውን የሚዳስስ እና አንዳንድ ያጋጠሙ ችግሮችን የተገኙ ድሎችን የሚጠቁም ከዛው ጋር የተያያዘ ወደፊት ምን አይነት ራዕይ ሊኖረን ይችላል የሚል ይሄ አንዱ ርዕስ ነው። ሌላኛው ርዕስ በሀገሪቷ ውስጥ ያለው አሁን ያለው
ተጨባጭ ሁኔታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አካባቢያዊ ኤንቫይሮንመንታል እና በአጠቃላይ ምን ሁኔታ ውስጥ ነው ያለ ነው ምን ይመስላል ያለንበት ሁኔታ ቢኮስ ማናቸውንም ራዕይ የሆነ ስትራቴጂ የሆነ እና ታክቲክ ሆነ የመሳሰሉትን ለመምደብ እነዚህ ነገሮች ማወቅ ስለሚጠይቅ ሌላኛው ሶስተኛው ኦርጋናይዜሽናል ካልቸር ወይም ድርጅታዊ ባህል ምንድን ነው አንድ ድርጅት ልክ እንደ ማንኛውም ኮሚኒቲ ህብረተሰብ የአንድ አካባቢ እንትን ድርጅት በውስጡ የአሰራር ዘዬዎች እንደሚመለከት የሚደረጉ እና የሚከለከሉ ነገሮች የተከታይና መሪዎች ግንኙነት በሚመለከት አንድ ባህል ይገነባል። ካልቸር ኦርጋናይዜሽናል ካልቸር ይገነባል እና ይሄ ኦርጋናይዜሽናል ካልቸር ምን ይመስላል በኦርማንት ውስጥ የሚል ነው። በእነዚህ በሶስቱ ጉዳዮች ላይ ነው ውይይቱ የተካሄደው። ውይይቱ እንግዲህ ከሌላ አካባቢ በተለየ ርዕስ ተካሄደው ሊሆን ይችላል። እዚህ ፍራንክፈርት በተደረገው እነዚህ ላይ ነው ውይይቱ የተካሄደው። ማውቂያው የት ነው? እኔ ውይይቶች ውይይቱ በርካታ ርዕሶች አሉ። በዚህ በኦሮሞ ውስጥ የድርጅት ነክ በሚመለከት አጠቃላይ ፖሊሲዎችን በሚመለከት አቅጣጫዎችን በሚመለከት የተፈጸሙ ድርጅታዊ ስህተቶች እና ድክመቶችን በሚመለከት ብዙ የሚያወያዩ ወሳኝ የሆኑ ርዕሶች አሉ እና በእነዚህ እንትኖች ላይ አይ ቲንክ አሁን 3-4 ወር ቢሆን ነው ውይይቱ ደረጅም ጊዜ ሰው ኢንፎርምድ ሆኖ ውሳኔ መስጠት እንዲችል ውይይቶቹ ቢካሄዱ ጥሩ ነው። ይሄን ያህል ማብቂያው መቼ ይሆናል ምናምን የሚል አይ ቲንክ ውይይቶቹ ተካሄደው በአስፈላጊ ርዕሶች ላይ ሁሉ ውይይቶቹ ተካሄደው ሲገባደዱ እና ሰው እንግዲህ በነዚህ ላይ ግንዛቤያችን አሁን እንትን ብሎ የተስተካከለ ነው እንዲህ ብናደርግ ይሻላል ብለው ወደሚቀጥለው ደረጃ ወደሚቀጥለው እንትን ሊሸጋገር ካለ እንትን የሚያደርግ ይመስለኛል። እኔም ራሴ እዚህ ላይ ማብቃት አለበት ብዬ ወይ እስከዚህ ይዘልቃል ምናምን ብዬ የምናገረው ነገር የለኝም። አንድ ነገር ግን በኦሮሞ አክቲቪስቶች፣ ንቁ ተሳታፊዎች፣ ስለ ኦሮሞ ጉዳዮች የሚጨነቁ እና ያገባናል የሚሉ ሰዎች ሁሉ በእንደዚህ አይነት ውይይት በስፋት በጥልቀት እና ሪፍሌክቲቭ በሆነ መልክ መሳተፍ ያለባቸው ይመስለኛል። እንደውም ችግሩ እና ውስንነቱ ይሄ በምንሰራበት በምንኖርበት በምናመልክበት በእያንዳንዱ በተለያየ መልክ ውይይቶቹ በስፋት አለመካሄዳቸው ይመስለኛል እና ውይይቶቹ መካሄዳቸው ተገቢ ነው። ሊያጥሩም ሊረዝሙም ይችላሉ። ኢቨን ከተወሰነ በኋላ እንደዚህ አይነት ዲቤት ውይይት ቢቀጥል ያጠናክረዋል እንጂ የሚያዳክም ነገር አይመስለኝም። ደህና፣ እንግዲህ ወደሚቀጥለው ጥያቄያችን ስናልፍ ባለፈው ጊዜ ከአንድ ሬዲዮ ጋር ባደረጉት ቃለ ምልልስ የኦሮሞ ሕዝብ ከፍተኛ የአመራር እና ድርጅታዊ ኪሳራ ውስጥ መውደቁን ነበር የገለጡት። ታዲያ ለዚህ መፍትሄው ምንድነው ነው የሚሉት ሆቦ ዳዊ? በጣም ትልቅ እስራኤል አሁን ከስሜት ወጥተን በደንብ መመልከት ያለብን ይመስለኛል እና ትልቅ ችግር ነው ያለው። የድርጅት ጋንግሪን ማለት ትችላለህ። አጥንት ኖቶሊ ስጋ ምናምን ደንበኛ የሚያሽመደምድ ተሽመድምዷል። ድርጅቱ እንቅስቃሴው ተሽመድምዷል።
ይሄ በአመራር ብቻ አይደለም ሁሉም ሰው የድርጅት የምንለው ነገር መያዝ ያለበትን በሙሉ የተለያዩ አስፔክቶቹን ፈርጆቹን የድርጅት ፈርጆቹን መርምረው ማየት አለባቸው። የድርጅት ችግር አለብን። የድርጅት ችግር አለብን ሲባል ባለፈው የተናገርኩት ትልቁና ይሄ ለሌሎች ችግሮች ሁሉ መንስኤ የሆነውን የሊደርሺፕ የአመራር ችግር ነው ያነሳው። የአመራር ችግሩ ክሮኒክ ካንሰር ነው፣ ሌሎችን ሁሉ አፌክት ያደርጋል። የሊደርሺፕ ክራይሲስ አለ። ሌሎችም በደንብ መጠናት ያለባቸው ድርጅቱ መዋቅራዊ ችግር አለበት። ድርጅቱ ያሰባሰባቸው አባላት ችግር አለ። አባላት ዲስፕሊን የመሳሰሉት ችግር ነበረበት። የስትራቴጂ እና የታክቲክ ችግር ነበረበት። የመርሆች የአሰራር መርሆች ለምሳሌ የጋራ አመራር እና የጋራ ውሳኔ አሰጣጥ፣ የውስጥ ዲስፕሊን፣ የውስጥ ግጭቶች አፈታትን የመፍቻ ዘዴዎች መካኒዝምስ፣ ኢንተርናል ቢልት መካኒዝምስ፣ በውስጥ ጥልቅ የሆነ ዲቤት የማካሄድ ነፃነት፣ በድርጅቱ ፖሊሲዎች፣ አሰራሮች፣ ውሳኔዎች፣ ስትራቴጂዎች ላይ አባላት ሙሉ መብት ኖሯቸው ሀሳብ የሚሰጡ እና ሀሳባቸው ተግባራዊ የሚደረጉበት፣ መሪዎቻቸውን በዲሞክራሲያዊ መንገድ የሚመርጡበት እና የሚቆጣጠሩበት፣ አካውንተብል የሆነ የሚሰሩ ስራዎች ያለውን የአፈናና የደህንነት ጉዳዮች ታሳቢ አድርጎ በድርጅቱ ውስጥ የሚሰሩ ውስጥ እንትኖች ኢንተርናል ዲሞክራሲ አለ ወይ? እንደዚህ ሌላው የድርጅት ሲስተሞች አንድ የሪሶርስን የሰው ሪሶርስን ካድሬ ይሁን አመራሪ ይሁን ወታደራዊ ክንፉን ይሁን የሚያሰለጥንበት እና የሚያሳድግበት ሊደርሺፕ ዴቨሎፕመንት ሊደርሺፕ ትሬኒንግ ስራዎች የሚሰሩ ነበር። እንደዚህ አይነት ነገሮች በጣም ብዙ እንትን የሚያደርጉ የኮሚኒኬሽንስ አሁን እንዴት ነው የሀሳብ ጦርነት የሚካሄደው? እንዴት ኮሚኒኬት ያደርጋል ከህዝቡ ጋር? በድርጅቱ ውስጥ የሚንሸራሸሩ ሀሳቦች ምን ይመስሉ ነበር? ህዝቡና ከእንትኖች ጋር ፍሬንድሊ ወዳጅ ድርጅቶች ሀገሮች ጋር እንዴት ነው የሚካሄደው? ይሄ ሁሉ እንትን ያለበት እና በጣም ውስብስብ የሆነ ድርጅታዊ ችግር አለ እና ይሄ ድርጅታዊ ችግር የሚካሄደው አሁን ቅድም ያልነው ውይይቶች ተካሄደው የተሻሉ እንትኖች የተሻሉ ስልህ በህዝባቸው እና በሀገራቸው ጉዳይ ያገባናል የሚሉ ሰዎች በሙሉ ሀሳብ የሚሰጡበት እና ተሳትፎ የሚያደርጉበት ከአዛውንቶቻችን መንጉዶ ጀምሮ እስከ ወጣቶች በተለይም አዲሱ ትውልድ ቫይብረንት የሆኑ ጠንካራ የሆኑ ሰዎች አሉ። እነዚህ ሰዎች በአመራሩ በድርጅቱ እንቅስቃሴ ውስጥ ማካተት የሚቻልበት ይሄ ሁሉ ከተደረገ ይሄ መቆሚያ ይኖረዋል ብዬ ገምታለሁ። ደህና እንግዲህ ቦዳዊ፣ የኦሮሞ ዲያሎግ ፎረም ቀደም ሲል ያለውን ማጠናከር የሚል ሀሳብ ያሰማ ነበር። አሁን ከሂደቱ ሲታይ አዲስ ድርጅት ለመመስረት የቆረጠ ነው የሚመስለው። ይህ የቀደመው ሀሳብ ለምን መክኖ ቀረ? እኔ ሁለቱንም እንዳሁን ጥያቄ እንደተቀመጠው አይደለም የምረዳው። በመጀመሪያ አሁን አዲስ ድርጅት ማቋቋም ነው የሚልም ውሳኔ ላይ የተደረሰ አይመስለኝም። በሌላ በኩል ደግሞ የነበረውን ማጠናከር የሚልም
ከዚህ በፊትም አልተነሳም። እኔ በነበርኩበት አሁን ሁለት ውይይቶች ላይ ተሳትፍ ያለው ኦስሎ ላይ ሄጄ ተሳትፍ ያለሁኝ የመጀመሪያው ውይይት ነው የሚመስለኝ። ከዛ ባለፈው በፍራንክፈርቱ ላይ ተሳትፍ ያለሁ። በሁለቱም ላይ የምንገኝበት ሁኔታ ይሄ ነው። ትግሉ፣ ድርጅቱ፣ እንቅስቃሴው ተዳክሟል። ምን ይሻለናል ትላላችሁ የሚል ጥያቄ ነው የተነሳ። ከዛን ጊዜ ጀምሮ ይሄ የእንትኑ ትግሉ የሚታደስበት ማለት ትግሉ ላይ ሪቪው ኤንድ ሪኒዋል የሚል ወደኋላ የሆነውን እንትን ዞር ብሎ ማጤን እና ሊታደስ የሚችልበትን መንገድ ማሰብ የሚል እንትን ነበረ። በነገርህ ላይ እስራኤል የሚሰባሰቡ ግሩፖችን እንደ ስም ነው እንጂ የሉም። ስፕሊ ግሩፖች ናቸው፣ በጣት የሚቆጠሩ ግሩፖች ናቸው። ኢንስትራክተሮቹ ፈርሰዋል። አይ ቲንክ አሁን ምድር ላይ የምታየው ቫያብል የሆነ ግሩፕ ይሄ ቢሰባሰቡ ይሄንን ጥንካሬ ያስገኛሉ የምትላቸውም ያሉ አይመስለኝም። እኔ እንደማምነው የሉ ያሉት ሶስት አራት አንጃዎች አሉ እና በሙሉ ዝም ብሎ የጨበርካካ አይነት ግሩፖች ናቸው። ብዙዎቹ እንትን የሚያደርጉ የሉ ከህዝብ ጋር ርቀዋል። ኖት ኦንሊ ከሀገር ቤት ህዝብ፣ እዚህ ከውጭ ካለውም ባይዘ ከማን ጋር አይገናኙ። ምን እንደሚያሰቡ ክፍሎቹ አይታወቅም። ጥቂት ወረቀቶችን ያወጡ እንደሆነ ያንን ታነብ እንደሆነ ከዛ ያለፈ ነገር የለም። ይሄ በሌላ ሀገር አስመራ ይሆን ለምናምን ያሉ ግሩፖችም አይ ዶንት ቲንክ ከእስረኞች በላይ የራሳቸውም ነፃነትም የሌላቸው ምንም መወሰን የማይችሉ ድርጅቱ አለ የሚባለውን ግሩፕ ሊያዙበት የሚችሉ ሰዎች አይደለም። ዘርፎር እነዚህን ማሰባሰብ ይቻላል የሚል እንትን ከመጀመሪያውም አልነበረም እኔ ሰማቀው ድረስ። ሁለተኛ ሊሰባሰቡ የሚችሉም አይደሉም። ዛይዘ ዲፕሊ ሲክ እንትን ያሉ ናቸው፣ የታመሙ ናቸው። እኔ እንደማየው አም ሶሪ ቱ ሴይ ዛት እንትን ያለ ዜርፎር እነዚህን እንትን አድርጎ አሰባስቦ አንድ የሚድን ነገር ይሰራል ብሎ ማሰብ አይ ቲንክ በጣም ስሜታዊ የሆነ ይመስለኛል። በሌላ በኩል ኦኬ፣ እነዛንም ለማሰባሰብ ቢሞከር ሌላ አራተኛ አምስተኛ አንጃ ሆነ መቀመጥ መቀመጥና በአርማው ላይ በስሙ ላይ በማህተሙ ላይ በምኑ ላይ ዝም ብሎ የሚቻቸው እንትኖች አሉ። ባይዘ የጫካ እንትን ነገር ነው ያለው። በአንተ እንደምታውቀው በአንድ አርማ በአንድ እንትን አሁን ሀገር ቤት ቢሆን ወይም ደግሞ በየትኛውም ሀገር ባይዘ እንደዚህ አራት አምስት አንጃዎች በአንድ አርማ ላይ በአንድ ማህተም በአንድ እንትን ሊንቀሳቀሱም አይችሉም። እሱም አይችሉም። አሁን የምታየው ይሄ ነው። ኦኤልኤፍ ምናምን፣ ኦኤልኤፍ ቀጫ፣ ኦኤልኤፍ ሸኔ፣ ኦኤልኤፍ ጅጅራማ፣ ኦኤልኤፍ ሙሜ፣ ኦኤልኤፍ ካባል ጨርሶ የድርጅት ምንነት እንኳን እንትን የማይሉ አይነት ግሩፖች ዝም ብሎ ተነስተው እንትን እያደረጉ ናቸው ያሉት። ስለዚህ እንደዚህ ባለ እንትን ውስጥ አዙሪት ውስጥ ገብቶ እዛው መሽከርከር ወይንም አማራጭውን ለህዝብ አቅርበ ህዝቡ አብዛኛዎቹ ታጋይ የነበሩ ናቸው ተወያይቶ ምን እንደሚበጀው ውሳኔ መስጠት ያለበት ይመስለኛል። አይ ቲንክ እኔ አሁን እኔ ራሴ ብትጠይቀኝ አዲስ ይቋቋም የምልም አቋም የለኝም። እነዛን ማሰባሰብ ይቻላል
የምንነትም የለኝም አይ ዶንት ኖ ምን ሊሆን ይችላል ታዲያ ወደፊት ወይ ቱ ተካሄዱ አይ ቲንክ ኮሌክቲቭሊ የምትወስነው ነገር ነው አሁን ሜሪቱ ባይ ዘ ሪላቲቭሊ ቢትዊን ኢቭልስ ምን ትመጣለህ ምናምን ብትለኝ እኔ ይሄ አሁን አላው የሚባሉ ግሩፖች ሊሰባሰቡ ይችላሉ ብዬ አላስብም ሊጠሩ ይችላሉ ብዬ አላስብም ቢኮዝ ቶታሊ አስቸጋሪ እንትን ነው የተፈጠረው እና አይ ቲንክ የህዝቡ ጉዳይ የህዝቡ መከራ ከእነዚህ ለእነዚህ ግሩፖች ሲባል አፈር መልበስ አለበት ካልተባል እንትኖቹ ተወያይተው መካክረው ይሄ ቢሆን ይሻላል ብለው መወሰን የሚችሉ ይመስለኛል። ድርጅቱ የህዝብ ነው። ስለዚህ በእነዚህ ግሩፖ ተመሳሳይ የሆነ በዛው ስም ድርጅት አቋቁማለሁ ምናምን ግን አሁን እዚህ ሰፊውን ህዝብ አወያይተን ይቻላል። ትልቁ እንትን ውይይቶች ውስጥ ወደዛ አቅጣጫ የሚወስዱ ናቸው ወይ የሚል አንድ ጥያቄ አለ። እነዚህ ውይይቶች ውስጥ እንደው እንዲህ ኮንስትራክቲቭ በሆነ ሰፊ እንትን አካተው ስትራቴጂካሊ መልካም ነገር ሊወጣቸው የሚችል አይነት እንትን ይዞ እየሄደ ነው ወይ? ብዙ የሚነሱ ጥያቄዎች አሉ። እስካሁን አሁን ሲንሰርሊ አገር ቤት ጎን ለጎን ሆነን ስንጫጫ ስለነበረ ከአንተ የሚጠብቀው ምንም ነገር የለኝም። ሌልህ የሚችለው ምንድን ነው አሁን እንትኑ ኢትስ ኖት ያ የነበረ ወይም አዲስ ወይም እዚህ መሀል የሚል አይነት ሪሊ ለእንትኑ ይሄንን ህዝብ ይሄንን ከመቼውም ጊዜ የበለጠ መከራ የበዛበት ህዝብ እስር ቤቱ በዚህ ህዝብ ተበልቶ ኦሮምኛ ይናገራል ብለው የራሳቸው ትላንትና በእብሪት የሚመሳለቁ መሪዎቹ የሚመሰክሩለት ህዝብ እስር ቤቶች ከየትኛውም የሀገሪቷ ክፍል በብዛት የሚገነቡበት በመሃሉ እየተገነቡ ያለው ህዝብ የግዞት መሬቶች ቀድሞም አሁንም ከየትኛውም አካባቢ የበለጠ እየበረከተ ያለበት ህዝብ መሬት ባንክ አስገባ ተብሎ ሚሊየንስ ኦፍ ሄክታርስ እየተቀማ ያለበት ህዝብ ዛሬ በዚህ አዲስ አበባ ዙሪያ ባለፈው ወር ብቻ እኔ በዚህ እንደምታውቀው ከድሃው ታች ካለው ጋር ነው የምንነጋገር 80,000 ሰዎች ተፈናቅለዋል። ባለፈው ወር ከአዲስ አበባ አካባቢ ብቻ በከተማ ልማት በምንበል ዛሬ እስራኤል ባህር ዛፍ ውስጥ የሚወልዱ እህቶች አሉ ከነ ሱሉልታ ለገጣፎ ከነ ምናምን የሚፈናቅሉ ኦሮሞች እዚህ አዲስ አበባ አካባቢ 25 ኪሎ ሜትር ከአዲስ አበባ ዙሪያውን እንዲህ የተመጠመ ሚልክ ሪንግ የሚባል ነገር ተቋቁሞ ለከተማ ወተት የሚያቀርቡ ከብት አርቢዎች 25 ኪሎ ሜትር ዙሪያውን እየተቀሙ ሊሰጥ እየተዘጋጀ እነዚህ ጊዜ የለኝም እንጂ 1000 እንደዚህ አይነት አሳዛኝ ሾኪንግ የሆነ እንትን ሊነግር ይችላለሁ። ኢንፎርሜሽን መረጃዎቹ ከሰራተኛው ነው ማለት እና ብዙ እንትኖች አሉ። እንዲህ ላለ እንትን ውስጥ እንዴት ነው ይህንን ህዝብ ልደርስለት? እንዴት ይህንን መከራውን ስቃዩን እንትን ብታለ አትሊስት ተደራጅተን ልትጮህለት ትችላለህ? ይሄ ነው ጥያቄ። ይሄ ጥያቄ ባይዘ እኔ ዝም ብሎ ብላይንድ ሄጭብን የሆነ የድርጅት ፍቅራው ውስጡ የታገሉ እኔ አባል ነው ነበርኩ ሊሰማቸው ይችላል። እኔ አሁን እንደማወራው አይደለም። አታችመንት አላቸው፣ የተለየ ትስስር አላቸው። ይህ እንደዚህ ሲባል ፈጽሞ የማይወድ አለ፣ ግን ስሜታዊ ነው። በሌላ በኩል ይሄ ድርጅት ዝም ብሎ እንደዚህ ቀፎ ሲሆን
فرسو فرسو عنجاوش تفترو تنسيارك ያዩ አሁንም ሐላፊነት አቸውን የማይወጡ በነገር ላይ በግል የግል ሰዎችን ሲያነጋግሩ የነገር እንትን ብለው የሚያሳፍር ነገር የሚያወሩ ሄዶ ደግሞ ዜው ገዳም ገዳምን ብቻማ ብናበር ያሉ እንትን የሚያወሩ ሰዎች የት ያደርሱታል? ዘርፎር ህዝቡ በ ኢንዲቴል ችግሩ በዝርዝር ተነጋግሮ ምን ይሻለናል ብለው ድርጅታቸውን በቦታው ይመልሱ፣ በተለይ መልክ ያደራጁ። አይደለም እኔ ራሴ አሁን ብሉ ፕሪንት የለኝም ምንም ባይዘል ዝንድዚ ውስጥ ተሳታፊ ነኝ፣ ግን እዚህ አይነት ውሳኔ ለመስጠት ቁም ሰው አይደለሁም። የሆነ ሆኖ ግን የአንተ ጥያቄ የሚመስለኝ እኔ የተሻለ አማራጭ ኦኬ የነበረውንም ማሰባት ይቻል ከሆነ ይሄ ከአዛውንቶች እስከ ወጣቶች የሚያምኑበት ከሆነ እሱም ተወያይቶ አንድ ነገር ወስኖ ወደ ሪኦርጋናይዝ የማድረግ እንደገና የማደራጀት ስራ መስራት አለባት። አይ ይሄ አይቻልም የሚሉ ከሆነ እሱ ሲጠበቅ ባይዘ ሀቅ ገደል አይገባም፣ ሌላ ድራይቶ መንቀሳቀስ ከዚህ ውጭ ምናም ማለት ያ ደህና። እንግዲህ እንደሚታወቀው በሰላማዊ መንገድ ሞክረው ያልተሳካላቸው የቅንጅት አባላት ዛሬ ግንቦት ሰባት ተሰኝቶ ወያኔን በትጥቅ ትግል ለመፋለም መዘጋጀታቸውን ያመለክታሉ። በሀሳብ ደረጃ የኦሮሞ ውይይት መድረክ ግን ይህንን መንገድ ለመከተል የተዘጋጀ አይመስልም። አምባገነኖችን በሰላማዊ ትግል ማንበርከክ ይቻላል ተብሎ ይገመታል? በተለይ ወያኔን መንግስት ብለን በሰላማዊ መንገድ የተንበረከኩ አሉ። በኢንዶኔዥያ ማርኮስ፣ ፊሊፒን ውስጥ ጆዋርቶ፣ በኢንዶኔዥያ ማርኮስ፣ በፊሊፒንስ፣ በሌሎች በአካባቢ የበርሊን ግንብ ከፈረሰ በኋላ የተካሄዱ በርካታ በሰላማዊ መንገድ ለውጥ አምባገነኖች የተቀየሩባቸው ሀገሮች በርካታዎች ናቸው። ነገር ግን እሱ እዛ ይሰራል ማለት ሌላ ነገር ነው። ወያኔ መንግስት አሁን በዛ ሀገር ውስጥ የሚሰራባቸውን ሁሉ ሲስተሞች ማለት ህገ መንግስቱን ብታይ ሙሉ በሙሉ የወያኔን የበላይነት በሚያስከብር መልኩ ቀርጾ አስቀምጦታል። ያን ፎርኤቨር እስከ መቃብራቸው ይዘውት የሚሄዱት እንጂ የሚለውጡት ነገር አይመስለኝም። ሌሎችንም እንደዚህ ፊክስ ያደረጓቸው ይሄ ስታብሊሽ ያደረጉት ሌላውን አኮሞዴት በሚያደርግ ሌላውን ቀርተው በዚህ ውስጥ ተሳትፎ በሚያደርግበት ቦታ አግኝቶ በሚስተናግድበት አይነት መልክ አይደለም። እነዚህ ሰዎች ፎርኤቨር እስከ መጨረሻ ድረስ አሁን እያደረጉ በሚሉ እያጭበረበሩ ዴቨሎፕመንታል እድገት እየሰራ ነው ህዳሴ ግንብ ምናምን ምናምን እያሉ ራሳቸው የማይረዱትን ወሬ እያወሩ ቀጥቅጠው እንደዚሁ እስከ መጨረሻው ይላሉ። ከዚህ ውጭ አይቀይሩም። ይሄ ነፃ ምርጫ ምናምን ኢሌክሽን በየአራት አምስት ዓመቱ ኢሌክሽን ይሄዳሉ። መጀመሪያ ድርጅቶች መልቲ ፓርቲ ሲስተም ምናምን ብለው የሚያወሩት ወይ ውሸት ነው። ድርጅቶቹ አሽመድምደው እየከፋፈሉ በድርጅት ደረጃ ማሽመድመት፣ መከፋፈል፣ ማገድ ቴሮሪስት ነው ማለት እንዲህ ነው ማለት ብቻ አይደለም። ከዛ አልፈው በመቶዎች የሚቆጠር ለመረሸን ከቅንጅት እንትን ያየ ለመረሸን ለመግደል የማይመለሱ ሰዎች ናቸው። ይህ እንዲህ የሚያደርግ ድርጅት ፊት በምርጫ ይቀየራል፣ በባሎት ቦክስ በምርጫ ሳጥን ይቀየራል ብሎ ማሰብ ሞኝነት ነው።
جلدت برجاسات سيبلغو برجاسات نيقلب بتعلو سيبلغو مراجون ياسددو تنرغو تالي يقلو تالي أسرو تالي مريتي كمانو تاودا تقامي وچن بزي بكل مراج وچن بزا بكل أهون كدم درسي على لا أديت هو نو سيفيل سيفيك سوسايتي أورغانيزيشنز بمولو ما مفتان ما نرسوش ما سراتيوس ما وداتوش ما سيفوش ما بمولو تتكلو عند بوتايك بابتك فلسكا دبيتوش كفلو تشو شبرتانيوش ناتشو كفلو تشو بهج بعد تدرجو እንዳይን ከሳክ በገዛ ሀገራችን በገዚህ ቀያችን የተከለከሉበት ከፍሉ ስም እየተሰጠው ይሄን ዲኖዝ እዛምድ ያለ ያለ ቅራ ቅዱስ የተቀባ ምንም ድርጅት የለም ተብሎ የሚታሰብበት እንዴት ሆኖ መቻል ይቻላል? እንዴት ሆኖ ተወዳዳሪ ይፈጠራል? እንግዲህ በነፃ እንትን ይሄ ይደረጋል ብሎ ማሰብ ካልተቻለ በየት መንገድ እንደሆነ አታውቅም። የፓርላማ ውስጥ እንኳን ተመርጦ የሚገቡ ሰዎች አዛውንቶችን ሁሉ ጃርጎ እየሰደቡ የሚናገሩበት ደቂቃ እንኳን እየከለከሉ ያ ኢቭን እዛ ፓርላማ የሚባል አንድ ፖሊሲ የሚወጡ ፖሊሲዎች ተጽዕኖ ማሳደግ ማይችል የሚሰጡ ውሳኔዎች ላይ እንደ ኤርትራ ጦርነት ሶማሊያ ውስጥ እንደመዋጋት ጦርነት በበጀት አመዳደብ በመሳሰሉ ቅንጣት ያህል አንዲት ሚሊግራም ክብደት ተጽዕኖ ማድረግ ማይችሉ ሰዎች ሰው እዛ ውስጥ ለመግባት ሰዎችን ያሳስራሉ ያስገድላሉ። ምንድን ነው ይሄ? ሲምፕሊ የኢህአዴግ አሻንጉሊት መሆኑ እየታወቀ እዛ ውስጥ እንትን ለማድረግ ተቃዋሚ የሚባሉት ሰው እንዲገደል፣ ሰው እንዲታሰር፣ ሰው ከሀገር እንዲሰደድ ያደርጋል። ይሄ እንዲህ አይነት ቀልድ እንትን የለ እና በተለያዩ መንገዶች ላይ ፌዴራሊዝም የሚሰደው ፌዴራሊዝም ይላሉ። የፓወር ዲቮሉሽን የለም፣ የሪሶርስ አሎኬሽን የለም። ዩኒተሪ የሆነ በወያኔ ቁጥጥር ስር የሚንቀሳቀስ እንትን በሙሉ በአሻንጉሊት ድርጅቶች አገሪቱ በሙሉ የነሱን አገዛዝ እንዲ ቴንታክል የነሱ እንትን የአፈና ጭፍራ ሆኖ እንዲሰሩ የፈጠሯቸው ድርጅቶች ናቸው። ኢንክሉዲንግ ብአዴን እንዲህ ባለ እንትን ውስጥ ይሄ ድርጅት ፎር ኤቨር አይቀበልም። ከወያኔ ጋር አይ ቲንክ ሰላማዊ መንገድ እንትኑ ህዝብን ሞቢላይዝ ማድረግ መቻል አለብን፣ ህዝብን ማደራጀት መቻል አለብን። ከመሀል እስከ ሩቅ ገጠር ህዝብን አንቀሳቅሰህ በሌሎች ሚንሶችም በመደገፍ ልትታገላቸው ይገባል። ይሄ ነው። ከዚህ ውጭ በተለያዩ መንገድ ይቻላል የሚል ለለጊዜው አይታየኝም። ቢኮስ ተብሶ ምክሮ እንትን አላለ። ይሄ ባይዘው ልክ አይ ቲንክ የነ ስታሊን የነ ብሪዥን የነ ቻውቼስኮ እንትን ይቻላል ብለው በሰላማዊ መንገድ ኦኬ ሜቢ ጊዜው ታይቶ ሊሆን ይችላል እንደማስ ማየት ነገር ያለ አርጅተው ካስተው እንደዚሁ ዴይሊ ግራማቸው እየቀነሰ እንደ ጸጉራ ጉሻ በውስጥ እየከሱ ሄደው ሰምዴይ ይቻል ይሆናል። ነገር ግን አሁን ባለበት ሴኪሪቲው አረመኔ ጨካኝ የሆነ ፖሊስ ጨካኝ አርሚ ይሄ መከላከያ ግደል ሲባል የሚገል ምንም ለካት የለም እንትን ስር በጣም አስቸጋሪ ነው የሚሆነው እና ሰላማዊ እንትኑ አይ ቲንክ በአብዛኛው የጠበበ ይመስለኛል። እሱ በሰላማዊ መንገድ እንኳን የሚቻል ቢሆን የኃይል ሚዛኑ አስፈላጊ ነው። ተደራጅቶ
ሌሎችም የህብረተሰብ ክፍሎች የሀገሪቱ ህዝቦች ተደራጅተው ጆይንት የሆነ ኢፐክት የጋራ ጥረት በማድረግ እነዚህን እጅግ እጅግ እንትን ያሉ አይን ያወጡ ሰዎች መታገልና የሀገራችን እንትን ባለቤት ለመሆን መተናነቅ የሚጠይቅ ይመስለኛል። ያ አሁን እንደሚነገረው የሚሆን አይደለም። እንደዛ ነው እኔ እንግዲህ የሚረዳ። እሺ፣ አቶ ዳዊ ኢብራሂም የቀድሞ የመላ ኢትዮጵያ ሰራተኞች ኮንፌዴሬሽን ፕሬዚደንት፣ ለራዲዮ አፉረቢያ አድማጮች ስም በጣም አመሰግናለሁ። እግዚአብሔር ይስጥልን። እኔም አመሰግናለሁ እስራኤል። ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ ራዲዮ አፉራቢያ የዛሬ ፕሮግራሙን በዚህ ያጠናቅቃል። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን ጻፉልን። ፕሮግራማችንን በድረ ገጻችን sayfenebelbal.com መከታተል ትችላላችሁ። በፌስቡክ ላይ ራዲዮ አፉራቢያ ብትሉ ታገኙናላችሁ። እንግዲህ ሳምንት በሌላ ፕሮግራም እስክንገናኝ ደህና ሁኑ።